አንትለየው ለመፋጥ ሞቲዎስ በቆና ቶኮ ለኮፍሰ ኩደላም አንትለየው ኢየሱስ ነምቤካ እሳትና ገጌሳ ናፍታኤ አኬካ ቁልቁሎኒ ሳ ኢሳ ገመችስ ሴረሳ ኤጉዳ ከነበርባች ካና ደረጋንኮ ኢየሱስ አባኮ ማሊፈለያ ጅራተ ደውመንኮ ኢሳዳ ፈይሳን እኒ ሀርቀ ቀቤ ነመ ኦልቸረኮ ኢየሱስ ቆፋዳ ኢሳ ዋቅኒ ቶኮ ኢሳባን ጃላላ ኢሳባን ዲፈማ ዋይን ጋሩማሳ ለጴ ከንኬኛራ አከሚኒ መማ ማፊትሌ ያና ኢሳትክሴ ጭማን ሲቀስ ቢረቲን ኑትክፈተ እኒ ኑን አርጉዋን ሀማን ጮቦ ኬኛ ጤሳ ሂንላሉ ያከነማ ጋቢሳትን ዋሜ ኢሳትኑ አቦማ ኢየሱስ ክርስቶስ አንሳተንቦና አርጁማ ኢሳትፍ ሜማሎመጎና ኦሶ አትንጅሬ ዮናታን በዱ በዲ ኬኛፍ ጀኔ ከለጴን ኑገዱ ገለቶም ጎፍታ አትከኑ በርባዱ ገለቶም ኢየሱስ አትከኑ በርባዱ ኤሳን አመናዴ ከናፊን ያደው ኡማኮ ስላሴ ገለን ሲያገው ሳጅራጄ ሱዷዷ ካሱ ነመጦኮብሰቴ ፈይና እንዳወቴ እሰኑ ፈይሱ ፊሮኒ ኮማርቱ ረኮኮብ ጀደኒ ጋፋነ ጋፋን ቆፋተ ሲንቀበደአኒ ሲዳ ጅራታን ከንጅራችሱ የከኬኛ ዴሴ ከንጮቦ ሀምብሱ የከኬኛ ዲሴ ኢሳ በረባዬ ኢየሱስ ክርስቶስ ንፋርፈነዬ ፈኖ ሳትን ዲኬ ኢሳ ጮቦ ሀቁ ኢየሱስ ዋቀዳ ከንጮቦ ኮዲቁ ኩንን ፈዩ ጀቹ እንዷፍ ነዲሰኒ አጃኤራ ጀቹ ናዋሉ ፍደኒ ወፍተቱ ነዋሚ ጃላላ ኢሳኒ ዱዋኬሳ ነካሴ ነጎዴ ነመኒ አናፍን ካናው ኢሳ ቀበደይራ አርካሞቶታቲ መቃሳም በሄራ ወንጌላኬ ላብሱፍ ሙጥሪ ሂዳደይራ ዱጋኬ ዱበቹ አኖ ጃለጠይራ ዱጋሳ ዱበቹ አኖ ጃለጠይራ ቁልቁሉ ወፍሴና ዲፋ መሳራለ ማሎ ጋቢገላ ማፎ ወላለ ባዲሱ መከኛን ቢየ ኦርማ ገለ ገነታ ዳበብነ ማፍሲዮ ሊዳለ አናፍ ኢየሱስ አባንኮ ዱጉማ ማራመርሜ ኮቲ ከይሮ ሁንዱማ ጥቦን ሳይያኩስ ንን ፈዱጉማም ገዲዮፍ ቀቡዳን ሴራሳኑፍ ቱማም ማፊትለያታ ጀጨሳ በረዱ እነፈይሳዳ ቦቆና አርገዱ ሙርቲሳ ቀጀለት ረኮኬ ይመዱ ማዲ ገለቶራ ኮቱቲ ሶራዱ ማዲ ገለቶዳ ኮቱቲ ሶራዱ ገለን ዋቀዮፍ ሰሚረቲ ለፈረቲና ጋፊ ያደርሳ ኑፋተው እንደበረበራት አሜን።